يونس كمل له. وي وي اسفي يا بابا يا دينا فكنا رفنا ليجي على ملامد كما ولد بلاي استساس راكور اينتونا بزاريو قلت بسنبت مالدا لزمنات عبرون يجنورة عبرانو ميالن عديس بميهون بنموت يمن ودو عباتاتنن عصفتين منتقاتنن በማህበራዊ ድረገጾች አማካኝነት ሰማን ይህን ልብ ሰባሪ ዜና ሰምተው ከያሉበት ወደ ኢቢኤስ ስቱዲዮ የተሰባሰቡት መላው የሥራ ባልደረቦቹ ቢሮአቸው እንደከዚህ ቀደሙ በጥሩ ድባብ አልነበረም የተቀበላቸው የሰዎች ፊት ላይ ብቻ ሳይሆን ስቱዲዮም ላይ የሚታየው ድባብ እጅግ ልብ ሰባሪ ነበር ተወዳጁ ጋዜጠኛ አስፋው መሸሻ ህክምናውን ሲከታተል በቆየበት ዋሽንግተን ዲሲ በሚገኘው የጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ቅዳሜ በዋሽንግተን አቆጣጠር ከምሽቱ 1 ሰዓት በኢትዮጵያ ሰዓት አቆጣጠር ደግሞ ከሌሊቱ 9 ሰዓት ላይ ነበር ከዚህ ዓለም ድካም ማረፉ የተሰማው። ለወትሮውም በትንሽ ትልቁ እንባይ የሚቀድማቸው የኢቢኤስ ጋዜጠኞች በዚህ ልክ ሀዘን በቤታቸው ከመግባት በማይተናነስ መጠን ቀርቧቸው ማየት እጅጉን ልብ ይሰብራል። ከመወለድ በላይ አስተሳስሯ ቆራይቶናል ተለዩ ማለት በድንገት እረንዴት ይሆናል። ከምንም በላይ ግን ልብ ልንል የሚገባን ነገር አስፋው መሸሻ ተወልዶ ሞተ ብቻ ተብሎ የሚቀርን ህይወት ሳይሆን ተወልዶ በጥሩ ስነ ምግባር አድጎ ብዙ ለወገን ጠቃሚ ምግባሮችንም ሰርቶ ደግነት ምን እንደሆነ አሳይቶ አባትነትም እንዴት እንደሆነ አሳይቶና አስተምሮ ለሙያው እንደ ሻማ ቀልጦ ያለፈ ድንቅ ሰው ነበር። በመጨረሻም ያስፈው ሞት ለሁላችንም መሪር ሀዘን ቢሆንም በተለይ አብሮ ሲሰሩ ለነበሩ የሥራ ባልደረቦቹና በተለይ ደግሞ ለአንድ ልጁ ጃፒ ትልቅ ዱብዳ በመሆኑ ለሁሉም ፈጣሪ መጽናናትን እንዲሰጥ ተመኘን። ወዳጆቼ ኖ ዳለናስ